የተወደዳችሁ በምን ለዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው መረጃዎች ይዘንላችሁ ቀርበና ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በጋዛ ጦርነት ዙሪያ አዳዲስ ክስቶችን የምትሰም ይሆናል በቅድሚያም ዋና ዋናዎቹ የኢስራኤል ጥቃት በጋዛ ምንም ፋታ የለውም ሲል አልጀዚራ ዘግቧል ተዋግ ድሮኖች ቦምብና ሚሳይል በመላው ጋዛ እያዘነቡ ይገኛል የመሬት ውጊያውም ተባብሶ አለም በተለይም በደቡባዊ ጋዛ ውስጥ ከባድ ውጊያ በመደረግ ላይ መሆኑ ተዘግቧል ሀራ ሰዓት ባልሞላ ጊዜ ውስጥ በኢስራ አየር ጥቃት መቶ ፍልስጤማያን ተገድለዋል አሁን በጋዛ ወደ 21000 ፍልስጤማውያን የተገደሉ ሲሆን ወደ 55000 የሚጠጉ ሌሎች ሰዎች ደግሞ ቆስለዋል የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን ኢስራኤል በአለም አቀፍ ፍርድ ቤት ተጠያቂ መሆን ብለዋለም ብለዋል ይበንዲያለ የኢራን የውጭ ጉዳይ ሚኒስትር አሚር አብዱላሂን በሶሪያ የኢራን ከፍተኛ ወታ ማካሪ ካሪ ራዚ ሙሳቪን በአሜሪካ ጥቃት ከተገደለ በኋላ አሜሪካና አስጠንቅቀዋል በኢራን የሚደገፉ ታጣቂ ቡድኖች በአሜሪካ ላይ የበቀል ጥቃት ለመሰንዘር መዘጋጀታቸውንም እየገለጹ ይገኛል አሜሪካ በኢራቅ ውስጥ በኢራን በሚደገፉ ቡድኖች ላይ ጥቃት መፈጸሟን አስታውቃለች የአሜሪካ የመከላከያ ምስር ሎይድ በሰጡት መግለጫ ተመጣጣኝ ጥቃቶች ሰኞ ሁለት በኢራቅ ቡድን ካታይብ ሂዝቦላህና በሌሎች አጋር ቡድኖች በሚጠቀሙባቸው ሶስት ቦታዎች ላይ ደርሷል ብለዋል በሌላ በኩል የኒውዮርክ ነዋሪዎች ለፍልስጤም በገና ተቃውሞ ጎዳናዎችን ሞልተዋል የኒውዮርክ ነዋሪዎች ቀረንጓዴ ነጭና ጥቁር ለብሰው በፍልስጤም ባንድራ ቀለሞች ደምቀው በኒውዮርክ ማልከተማ ከተማ ጎዳናዎች ላይ አልፈዋል በተመሳሳይ የፍልስጤም መንግስት የዜናው ኪልዋፋ እንደዘገበው የእስራኤል የቦም ጥቃት በደርዘን የሚቆጠሩ ፍልስጤማያንን በአንድ ለሊት በካን ዮኒስ ብሬጅ ጅር አልዲካና ኑሴራት ገድሏል የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሚገኙ ፊልስጤማውያንን ከቀያቸው እንዲወጡ ለማስገደድ ዝግጁ ሆናቸውን መናገራቸውን የእስራኤል ሚዲያው ዘግበዋል ሐማስ የኔታንያሁን ውሳኔ አለም በኢስራኤል ወራና ሳቢያ እስራት መፈጸሙና ቤቶች በመላው ጋዛ እየወደ ሆነቸውም ተዘግበዋል ዋፋ እንደዘገበው የኢስራኤል ወታዶች በቲያዘ ዌስት ባንክ አካባቢ አንድ የቀድሞው እስረኛ በቱልካረም ከተማ በድጋሚ አስራዋል በዝርዝር ወደ ምን መለከታችሁ መረጃው የብራዚሉ ፕሬዝዳንት ሉላ ከጋዛ ለተመለሱ ፍልስጤማውያን ብራዚል ዚላውያን የገና በዓል ምሳ አይተዋል የብራዚል ፕሬዚደንት ሉዊስ አናሲዮ ሉላዳ ሲልቫ ከጋዛ ወደ ሀገራቸው ለተመለሱት ፍልስጤማውያን ብራዚላውያንና ለቅርብ ቤተሰቦቻቸው የገና ቀን ምሳ አይተዋል ፕሬዚደንቱ በማህበራዊ ሚዲያ ላይ እንግዶቻቸውም የሚያሳዩ ፎቶግራፎችን በመለጠፍ በጋዛ ሰርጥ ውስጥ የሚደረገውን መቀበል በሰው ልጅ የማይቻል መሆኑን ገልጸዋል የብዙ ሴቶችና ህፃናት ህይወት ጠፍተዋል በፍልስጤም ህዝብ የተገነቡ ሁሉም ቅርሶችም ወድመዋል ብለዋል ብራዚል ከሌሎች አገሮች ጋር በመሆን ለሰላም መውጫ መንገድ መፈለጓን ትቀጥላለች በማለትም ተናግረዋል ሁሉም ሰው በሰላምና በስምነት ተስፋ እንዳይቆርጥ መጠየቅ እፈልጋለሁ ሲሉ ማክለዋል ይህ በእንዲ እንዳያለ አሜሪካ በኢራቅ ውስጥ በኢራን በሚደገፉ ቡድኖች ላይ ጥቃት መፈጸሟን አስታውቃለች የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን በሰጡት መግለጫ ተመጣጣኝ ጥቃቶች ሰኞ ዕለት በኢራቅ ቡድን ከታይብ ህዝብ ና በሌሎች አጋር ብኖች በሚጠቀሙባቸው ሶስት ቦታዎች ላይ ተፈጽመዋል ብለዋል እነዚህ ትክክለኛ ጥቃቶች በአሜሪካ ወታዶች ላይ በኢራን የሚደገፉ ሚሊሻዎች ለሰነዘሩት ተከታታይ ጥቃቶች ምላሽ ናቸው ብለዋል ኦስቲን በኤርቢል በደረሰው ጥቃት ሶስት የአሜሪካ ሰራተኞች ላይ ጉዳት የደረሰ ሲሆን ከእነዚህም አንዱ በከባድ ሁኔታ ላይ ይገኛል ብለዋል በክሉ ያለውን ግጭት ለማባባስ ባንፈልግም ህዝቦቻችንና ተቋሞቻችን ለመጠበቅ ተጨማሪ አስፈላጊ እርምጃዎችን ለመውሰድ ቁርጠኛና ሙሉ በሙሉ ዝግጁ ነን ሲሉ በመግለጫው ላይ አክለው ገልጸዋል በሌላ መረጃ በደቡባዊ ጋዛ ናስር ሆስፒታል አቅራቢያ ከፍተኛ ፍንዳታ ተመዝግበዋል በአልጀዚራ የተነሳውና በኤክስ ላይ ቪዲዮ የእስራኤል ጥቃት በካን ዮኒስ በሚገኘው ናስር ሆስፒታል አቅራቢያ መፈጸሙን ያሳያል የካን በርካታ አካባቢዎች ባለፉት ጥቂት ሰዓታት ውስጥ በእስራኤል ተከታታይ ጥቃቶች ኢላማ ተደርገዋል ይህም በፍልስጤማን ላይ ከባድ ጉዳት አድርሰዋል ህጻናትን ጨምሮ ከባድ ጉዳት ከደርሰባች መካከልም ናስር ሆስፒታል ተወስደዋል በተመሳሳይ መረጃ እስራኤል በደቡባዊ ማዕከላዊ ጋዛ ላይ በመድፍ በፈጸመው ጥቃት ከባድ ጉዳት ደርሰዋል ተብሏል በደባይ ጋዛ ካን ዩኑስ አቅራቢያ በተለይም በና ሶስታ በህክምና ማከላት አካባቢ በኢስራኤል ፋታ የለሽ የቦምብ ጥቃት ቢያን ሰባት ፍልስጤማውያን ተገድለዋል በተፈጸመው የአየር ድብደባ ምክንያት በርካታ የሞቱና የቆሰሉ ሰዎች ወደ ህክምና መስጫ ጣቢያ መድረሳቸውን የአካባቢው ባለስልጣናት እየገለጹ ይገኛል በተጨማሪ በራፋ በዚ ጥቃት መፈጸሙን ሰምተናል ሲል አልጄዚራ ዘግቧል ይገባዋልም ሺዎች የሚቆጥሩ ፊልስጤማውያን ተፈናቅለዋል የኢስራኤል ጦር አስተማማኝ ሰላማዊ ቀጠና ነው ያለውን ቦታም በመደብደብ ላይ ይገኛል በአሁኑ ጊዜ በጋዛ ለፊልስጤማውያን ደህንነት የተጠበቀ ቦታ የለም ዛሬ ማምሻም በብሬጅ የስደተኞች ካምፕ በኑሴራት የስደተኞች ካምፕ አቅራቢያ በሚገኘው የግዛቱ ማዕከላዊ ክፍልና በመጋዜ የስደተኞች ካምፕ የአየር ድብደባ እና የቦምብ ድብደባ መፈጸሙ የተገለጸ ሲሆን በዚህም በርካታ ጉዳት ደርሰዋል 24 ሰዓት ባልሞላ ጊዜ ውስጥ በኢስራኤል የአየር ጥቃት ከመቶ በላይ ፍልስጤማን ተገድለዋል አሁን በጋዛ ወደ 21000 ፍልስጤማን የተገደሉ ሲሆን ወደ 55000 የሚጠጉ ሌሎች ሰዎችም ቆስለዋል እስራኤል በካንዮኒስ ዩኒስ ላይ በፈጸመው ጥቃት ከተጎዱ በርካታ ህጻናት መካከል የተወሰኑት በሆስፒታል ህክምና እያገኙ ነው ተብሏል በአልጀዚራ የእውነተኛ መመርመሪያ ክፍል የተረጋገጡ ምስሎች በዶባዊ ጋዛ ወደሚገኘው ስ ሆስፒታል በርካታ ህጻናት ወስደዋል ከባድ ጉዳት ደርሶባቸውም ያሳያሉ በሌላ በኩል የኒውዮርክ ነዋሪዎች ለፍልስጤን በገና ተቃውሞ ጎዳናዎችን ሞልተዋል የኒውዮርክ ነዋሪዎች ቀይ አረንጓዴ ነጭና ጥቁር ለብሰው በፍልስጤን በአንድራ ቀለሞች በኒውዮርክ መሀል ከተማ ጎዳናዎች ላይ አልፈዋል በሌላ መረጃ የኢራን ውጭ ጉዳይ ሚኒስትር አሜሪካን አስጠንቅቀዋል የኢራን ውጭ ጉዳይ አሚር አብዱላሂን ማስጠንቀቂያውን የሰጡት በሶሪያ የኢራን ከፍተኛ ወታደራማ አማካሪ ራዚ ሙሳቪን በአሜሪካ ጥቃት ከተገደለ በኋላ ነው ተብሏል የኢራን የውጭ ጉዳይ ምስር በሰጠው መግለጫ ሙሳቪ በ20 አሜሪካ በኢራቅ ውስጥ ከገደለችው የኢራን የቁዱስ ኃይል አዛዥ ቃሴም ሱላይማኒ ጋር ተዋግተዋል ብለዋል ኢራና እንደ ሊባኖ ሲዝቦልያሉ በአካባቢ ያሉ ተባባሪ ታጣቂ ቡኖች ለሙሳቪ ግድያ የአፀብ ጥቃት በአሜሪካ ላይ ለመሰንዘር በዝግጅ ላይ መሆናቸውም እየተገለጸ ይገኛለም ይህበንድያለም የተባብሉት መንግስታት ድርጅት ከፍተኛ ዘጋቢ ኢስራኤል በዓለም አካል ላይ ተጠያቂ መሆን አለባት ብለዋል የተባቡት መንግስታት ድርጅት ስሙንና አላማውን ለማዳን ከተፈለገ ኢስራኤል ለድርጊቷ ተጠያቂ መሆን አለባት ሲሉ ፍራንቼስካ አልባኔዝ በማኅበራዊ ሚዲያ ላይ ተናግረዋል አልባኔዝ የተባቡት መንግስታት ድርጅት ኢስራኤል ለድርጊቷ ተጠያቂ አለማድረጉን የሚያስከትለው መዘዝ ከባድ መሆኑን ገልጸዋል በማኅበራዊ ሚዲያ ላይ ነጻነት ከሌለ ለማንም ነጻነት አይኖርም ሲሉ ጽፈዋል የተው ተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀባል ተጨማሪ መረጃዎች በተለይ ደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ ይሁኑ